አካባቢዎች ላይ የተነሱ ታቦታት እንግዲህ ወደ ማረፊያቸው እየቀረቡ ነው የሚገኙት። አሁን የምንገኘው በደብረ ምጥማቅ መጣሪያ ቤተክርስቲያን ነው። እንግዲህ እዚህ ነው የሚከተለው። እንደሚታወቀው እንግዲህ ሁሉም ታቦታት ከማደሪያቸው ተነስተው በዚህ በተዘጋጀላቸው ጥምቀተ ባህር ሌሊቱ ሙሉም በዝማሬ በቅዳሴ እንደዚሁም በተለያዩ መንፈሳዊ ክዋኔዎች ነው ሌሊቱ ሙሉ ቆይታ የሚያደርጉት። የዛሬ እንግዲህ በእንደዚህ አይነት ሁኔታ ካለፈው በኋላ በነገው ዕለት የተወሰኑ ታቦታት እንግዲህ ወደ ነገ ላይ ጥምቀት ነው። ከዛ በኋላ ህዝበ ምእመኑ ከጠመቁ በኋላ ወደ ማደሪያቸው ወደ ዋናው ማደሪያቸው ይሸኛሉ ማለት ነው። ዛሬ እንግዲህ ከተራ ላይ እንደሚገኝታችን ከተራ ማለት ምን ማለት ነው? እንደዚሁም ከሃይማኖታዊ አንጻር ከሃይማኖታዊ ትርጓሜ አንጻር ያሉ አጠቃላይ ሁነቶችን ደግሞ ሊነግሩን እዚህ አጠገባችን አንድ የእምነቱ መምህር ይገኛሉ። ከእሳቸው ጋር እንግዲህ ተመልካቾቻችን ቆይታ እናደርጋለን። በቅድሚያ ከልብ እናመሰግናለን። ከትውውቅ እንጀምር። ስሜን መንፈስ ቅዱስ አሐዱ አምላክ ቀሲስ ጎሹ ሰለሞን እባላለሁ። ሐዋሳ ደብረ ምጥማቅ መድኃኔዓለም ቤተክርስቲያን የስብከተ ወንጌል አገልግሎት ክፍል ላይ ያገለገልኩ ያለው ነው። ዛሬ እንግዲህ እንኳን ለጥምቀት በዓል ዋዜማ ለከተራ በዓል እንኳን በሰላም አደረሳችሁ አደረሰን እንላለን። መልካም እንግዲህ ዛሬ የከተራ በዓል ነው። የከተራ በዓል እንደመሆኑ መጠን ደግሞ ህዝበ ምእመኑ ይህን የከተራ በዓል እያከበረ ነው የሚገኘው። አሁን እኛ እዚህ በምንገኝበት በጥምቀት ባህርም ታቦታትን ሸኝቶ የመጡ በርካታ ምእመን ይገኛሉና እንዳጠቃላይ እስኪ ከተራ ማለት ምን ማለት ነው? ተምሳሌ ትምህርት ከተራ ማለት ከበበ፣ ጋረደ፣ ሰበሰበ ማለት ነው። እንግዲህ ውሃዎች ባሉበት ቦታ ታቦታተ ሕጉ ከመንበራቸው መጥተው የሚያድሩበት ቦታ ነው እና ውሃ በሌለበት ቦታ ደግሞ ውሃው የሚገደብበት የሚሰበሰብበትና አንድ ቦታ ሆኖ ለጥምቀት ስርዓት የሚዘጋጅበት ዕለት ስለሆነ ከተራ ይባላል። እንግዲህ የከተራ በዓል የዋዜማ የጥምቀት ዋዜማ ማለት ነው እና በዚህ የዋዜማ በዓል ላይ ታቦታቱ ከመንበራቸው ተነስተው ወደዚህ ይመጣሉ። ይህ ትልቁ ምሳሌ አብነት የሆነው የክርስቶስን ምሳሌ አብነት አድርገው ነው። ክርስቶስ አምላካችን መድኃኒታችን ኢየሱስ ክርስቶስ ውሃን ቀድሶ ለሰው ልጆች ለነፍስ ንጽህና፣ ህይወት፣ ክብር እንዲሆን ልጅነትን ለማግኘት እንዲያስችል ከሰማይ ሰማይ ወርዶ ከቅድስት ድንግል ማርያም ከተወለደ በኋላ በሰላሳ ዓመቱ በደ ዮሐንስ በባህረ ዮርዳኖስ ሲጠመቅ ዘንድ እነሆ ወደ በአገልጋዩ ወደ ዮሐንስ የሄደበትን ምክንያት በማድረግ ታቦታቱም ያ ክርስቶስን ምሳሌ የክርስቶስ ማደሪያ ስለሆነ ወደ ያን ክብር ይዞ በትህትና ወደ ባህርያው እንደወረደ ታቦታቱም ከመንበራቸው ወርደው ወደዚህ ወደ ውሃው ስፍራ የሚመጡበትና የሚከቡበት ነው። ስለዚህ ይህ ትልቅ ምሳሌና ትንቢት ያለበት ነው። ቅዱስ ዮሐንስ ማለት መዝሙር ዳዊት በምዕራፍ 113 ላይ ውሃ ሸሸች ዮርዳኖስም ወደ ኋላ የተመለሰች አንቺ ዮርዳኖስ የሸሸሹ ወደ ኋላ የተመለሹ ስለምንድን ነው እግዚአብሔር ፊት ይላል። እንግዲህ ክርስቶስ በዮርዳኖስ ሲጠመቅ ውሃው ወደ ጎን ሆኗል። ዮርዳኖስም የሚሄደው ወደ ላይ የሚሄደው ቆሟል። ወደ ታችም የሚወርደው ቆሞ ተሰብስቦ ክርስቶስን በማየት የተነሳ እጅግ ደንቆ ተጨንቆ ባለበት ነገር ስለነበር ይህንን ለመግለጽ ታቦታቱም ወደዚያ ሲወርዱ ድንኳን ታቦታት ቤተክርስቲያን በታነጸበት ቤተክርስቲያን በሌለበት ደግሞ ድንኳን ተተክሎ በዚያ ታቦታቱ የሚቀመጡበት የሚያርፉበት ስለሆነ የዚህ ከተራ በዓል ከብዙ በጥቂቱ ይህንን ከገለጽን ትልቁ በዓል ደግሞ ነገ በሰፊ የሚከበርበት ነው። ይህንን ታላቅ በዓል ሁሉም ከየቦታቸው ምዕመናን፣ ማንኛውም ሰው በዚህ ታላቅ በዓል ላይ ለመሳተፍ የሚፈልግ ታቦታቱ ካሉበት ከመንበራቸው ሲነሱ ጀምሮ ከዋዜማው ከስምንት ሰዓት ጀምሮ ደውል ከተደወለበት ሰዓት ጀምሮ ሁሉም ተሰብስቦ በየአጥቢያው ቤተክርስቲያን ከዚያም ወደዚህ አሁን ወደዚህ ወደ ዘጠኝ ታቦታት ማለት አጥቢያው ቤተክርስቲያናት ወደዚህ ታቦታቱን ይዘው የሚመጡበትና ከዚያ ካሉበት ምዕመናን ሁሉ ተሳትፎ ወደዚህ የሚመጡበት ልዩ ድምቀት ያለበትና የተለየ በዓል ነውና ይህንን በዓል ለመግለጽ ታቦታቱ ወደዚህ መጥተው የሚያድሩበት ስለሆነ
ከተራ ወይም ደግሞ አዚማው በሚገልጽ የሚገለጽ ነው ማለት ነው። እንግዲህ ታቦታቱ ከመንበራቸው ወጥተው ዛሬ ለይቱ ሙሉ በዚህ ነው የሚያሳልፉትና እንደተቀላይ ምንድነው በሃይማኖቱ መሰረት ወይም በእምነቱ መሰረት ምን ምን ተግባራት ነው የሚከናወነው? እንግዲህ ዋናው ክርስቶስ ከወደ ዮሐንስ ሲመጣ መጥቶ እዚህ አድሮ በሌሊት ነው ክርስቶስ የተጠመቀውና ያ ለይስ 10 ሰዓት ነው ክርስቶስ የተጠመቀው። ስለዚህ ከዛ መጥቶ ያደረበት ወይም ደግሞ ከገሊላ ወደ ዮርዳኖስ የመጣበት ነው። ታቦታቱን መጥቶ እዚህ ሲያዝሩ ታቦታቱ እግዚአብሔር መገለጫ ማደሪያዎች ናቸው። ስለዚህ ይሄንን ታቦት እዚህ በመጣበት ሰዓት ምእመኑም መጥቶ ታቦታቱን አክብረው በዚህ የሚያዝሩበት ነው። እዚህ ሲያዝሩ የእግዚአብሔርን ቸርነት ከሰማይ ሰማይ ወርዶ ከቅዱስ ድንግል ማርያም ተወልዶ በባህረ ዮርዳኖስ በዮሐንስ እጅ የተጠመቀውን አምላክ በዓሉን ወይም ደግሞ ይህንን ትልቅ በዓል ለማክበር የመጡ ምእመናን በዚህ አድረው እየዘመሩ እያመሰገኑ የእግዚአብሔርን ቃል እየተማሩ አምላካችን ወደዚህ ዓለም መጥቶ ያደረገልንን ትልቁን ውለታ የመጀመሪያው ትልቁ ትህትና ነው የምንማርበት ነው። ይህ በዓል ትልቁ አምላካችን ወደ ዮርዳኖስ ሲሆን ወደ ባሪያው እጅ ነው ይጠመቅ የወረደው። ስለዚህ ንጉሥ ሲሆን አምላክ ሲሆን ፈጣሪ ሲሆን በባሪያው እጅ ይጠመቅ ዘንድ የመጣውን ትህትና ነው። ማንኛውም ሰው በዚህ በትህትና ታቦታቱ ባሉበት ቦታ እኔ ነገስታዊ ነኝ ታላቅ ነኝ ነብይ ነኝ የሚል የለም። ካህኑም ጳጳሱም ሁሉም በዚህ አንድ ላይ ከትሎ ያድራሉ። ይሄ ክርስቶስን ምሳሌነት ለመግለጽ ነው። ታቦታቱ ባሉበት ምእመናንም ዝቅ ብለው ወዲህ ቦታ ብርድ ነው ንፋስ ነው ሳይሉ የእግዚአብሔርን ክብር በማክበር የሚገኙበት ነው። ስለዚህ በዚህ ሰዓት እያንዳንዱ አምላካችን ወደዚህ የመጣ ለምንድን ነው የሚለውን ከመጀመሪያ ጀምሮ የምንማርበትና መንፈሳዊታችንን የምናሳድግበት አምላካችን ያደረገልን ነት አላሞ ዝማሬ ምስጋና የምናቀርብበት ነው። ስለዚህ እሱ ወደ ዮርዳኖስ ሲመጣ አስቀድሞ በውሃ የሰው ልጆች ጠፍተው ነበር። ይህ ውሃ የመርገም የጥፋት ምልክት ሆኖ ለብዙ ዘመን ነበረ። ይህንን ውሃ ለመባረክ ለመቀደስ ያ የነፍስ ስቁስልን ያድን ነበር። ከዚያ በፊት በዮርዳኖስ ተጠምቀው ምዕማን የተባለው የሰራዊቱ አለቃ መጥቶ ተጠምቆ ከደዌው ተፈውሷል። እዮብም ከደዌው ቁስል ተፈውሷል። ይህ የስጋ ቁስል ነው። የነፍስን ቁስል ለመፈወስ አምላካችን ውሃውን ባርቆ ቀድሶ የሚሰጥበት ሰዓት ስለሆነ ምዕመናን ይህንን የማድረግበት ነው። ስለዚህ ይህ ውሃ ሲባረክ ሲቀደስ የነፍስን ቁስል የነፍስን የሚያነጻበት የስጋንም ቁስልና በሽታ የሚፈውስበት ታላቅ በዓል ነው እና ይህንን የምንማርበት ነው። ስለዚህ የመንጻት ነው። ሌላው አምላካችን ከሰማይ ሰማይ ወርዶ ይህን ሲገልጽ ጌትነቱን አምላክነቱ የክርስቶስን አምላክነት የተገለጸበት ነው። አብ በደመና ሆኖ ይህ ልጄ ነው የምወደው የማከብረው ልጄ ነው እሱን ስሙት ብሎ ሲል፣ መንፈስ ቅዱስ ደግሞ በርግብ አምሳል ሆኖ አምላክነቱን ፈጣሪነቱን ጌትነቱን ሁሉን ቻይ መሆኑን የገለጸበት ነው። ስለዚህ ይህንን ክብሩን አንድነትን ሶስትነት የተገለጸበትና ሰማያት የተከፈቱበት ነው። ክርስቶስ ተጠምቆ ሲወጣ ሰማያት ተከፍተዋል። ሰማያት መከፈታቸው የሰው ልጆች ኃጢአት በደላቸው ተደምስሶ ልጅነትን ካገኙ በኋላ የሰማያዊ ክብር እንዳላቸው ሰማያዊ ክብር ህይወት እንዳላቸው የሚያስተምረን ስለሆነ ይህንን ትልቅ ነገር ህይወታችን ተምረን የአምላካችንን ትህትና አስበን በፍቅር ሆነን በትህትና ሆነን ለዚህ ላደረገን ላደረሰን አምላካችን ይህንን ክብር ለሰጠን አምላካችን ልጅነታችንን ለመለሰ አምላካችን እያመሰገንን ቃሉን እየተማርንበት መንፈሳዊ ተግባርን አምልኮትን እየፈጸምንበት የምናድርበት ሌሊት ለዋት ነው። በጣም ነው የምናመሰግነው። መልካም በዓል። የተከበራችሁ ተመልካቾቻችን፣ እንግዲህ መምህሩ ሲያነሱልን እንደነበረው በተለይም ይህ የጥምቀት በዓል ትህትናን የምንማርበት ክርስቶስ እንግዲህ ጥልቅ ፍቅሩን እየገለጸበት ለድህነታ ለድህነታችን እንግዲህ ዋስና የሆነን በአዳም ምክንያት የሰው ልጅ ከፈጣሪ ጋር የተጣላበት እንግዲህ ምህረት ያገኘበት ኃጢአቱ ይቅር የተባለለት በዓል ነው። በመልገ ዮርዳኖስ እንግዲህ ኢየሱስ ክርስቶስ በሰላሳ ዓመቱ ለመጠመቅ በሚወርድበት ሰዓት ላይ ፍጹም ትህትናውን እያስመሰከረበትና ለሰው ልጆች መታዘዙን እንደዚሁም አምላክነቱን ወይም አምላክነቱ ሳያግደው እንግዲህ ትህትናን ጭምር ለሰው ልጆች ሁሉ የቸረበት በዓል እንደሆነም ይታወቃል። በዛሬው ዕለት እንግዲህ ይህ የከተራ በዓል ነው እየተከበረ የሚገኘው። ታቦታቱ እንግዲህ ከመንበራቸው ወጥተው በአሁኑ ሰዓት ወደዚህ ወደ ጥምቀተ ባህር እየገቡ ነው የሚገኘው። አዎ እንግዲህ ታቦታቱ እዚህ በሚያድሩበት ሰዓት ላይ ምእመናን ቤታቸው አሉ። ታቦት ውጭ አሉ። አብዛኛውን ምእመን ቤት አያድርምና እዚሁ አንድ ላይ ከታቦታቱ ጋር የሚያድሩበት እንዲሁም ደግሞ ቀደም ሲል መምህሩ እንደተናገሩት የተለያዩ ሃይማኖታዊ ተግባራት የሚከወኑበት ኢየሱስ ክርስቶስ ለሰው ልጆች ትህትናን ያስተማረበትና ዝቅ ብሎ በዮርዳኖስ ተጠመቀበት መሆኑ ማሳያ ነው። እንግዲህ ይሄ የከተራ በዓልም በተለያየ ድምቀት ነው
የተከበረ የሚገኘው አዋሳ ላይ የሚገኘው የተለያዩ ታቦታትን ወደዚህ ወደ መንበራቸው በአሁኑ ሰዓት እየገቡ ነው የሚገኙት። ህፃናት፣ ወጣቶች፣ እናቶች እንዲሁም ደግሞ አዛውንቶች በተለያየ መልኩ እየዘመሩ ያሬዳዊ መዝሙር እያቀረቡ ወደ ቤተክርስቲያን እየገቡ ነው የሚገኙት። አሁን እንግዲህ የሰንበት ትምህርት ቤት ተማሪዎችም እየተመለከቱ እንዳለ ነው። ለወራት ሲለማመዱ የነበረውን ሲያጠኑ የነበረውን ለጥምቀተ ባህር ወይንም ለጥምቀት የሚሆኑ ዝማሪያቸውን ጭምር እያዜሙ ነው እየተመለከቱ ነው የምንገኘው። ከዛ ባለፈ ይህ የጥምቀት በዓል ከእምነቱ ተከታዮች ባለፈም የባህላዊ ሴቱ እንግዲህ በከፍተኛ ደረጃ ጎልቶ የሚታይበት በዓል እንደመሆኑ መጠን ከኦርቶዶክስ እምነት ተከታዮች ባለፈ የሌሎች እምነት ተከታዮችም በዚህ በጥምቀተ ባህር ተገኝተው በዓሉን የሚታደሙ ከዛ ባለፈም የውጭ ሀገር ጎብኚዎች እነዚህ የሀገር ውስጥ ጎብኚዎች በዚህ በጥምቀት በዓል ለመታደም ረጅም ጉዞዎችን አቋርጠው የመጡበት ነው እና ይህ ከሃይማኖታዊ ባለፈም ባህላዊ ሴቱን ጎልቶ የሚታይበት ነው ይህ የጥምቀት በዓል። ይህን የጥምቀት በዓል በተለይ በዚህ በሐዋሳ ከተማ እየተከበረ የሚገኘውን የጥምቀት ከተማ በዓልን የደቡብ ሬዲዮና ቴሌቪዥን ድርጅት በቀጥታ ወደ ተመልካቾች እያደረሰ ነው የሚገኘው። ከዚህ ባለፈም በሆሳና ከተማ እየተከበረ የሚገኘውን የከተራ በዓልን በዛሬው ዕለትም እንግዲህ አለፍ አለፍ እያለን ወደ ተመልካቾች እያደረሰን እንገኛለን። በነገው ዕለትም የጥምቀት በዓልንም የደቡብ ሬዲዮና ቴሌቪዥን ድርጅት በቀጥታ ወደ ተመልካቾች የሚያደርስ ነው የሚሆነው። አዎ፣ የተከበራችሁ ተመልካቾቻችን እንግዲህ ታቦታቱ ወደዚህ ወደ መንበራቸው እየገቡ ነው የሚገኙት። ቀደም ሲል እንዳልነው እንግዲህ ይሄ በዓል ከሃይማኖታዊ ስርዓት በተጨማሪ የአደባባይ በዓል ነው እና በርካቶች ወደ ተለያዩ የሀገሪቱ ክፍሎች የመጡበት ነው። በዚህ በተጨማሪም ደግሞ ዲያስፖራዎች ወይም ደግሞ ትውልደ ኢትዮጵያኖችና ከኢትዮጵያ ወዳጆችም መጥተው እዚህ አዋሳ ላይ ያለውን ነገር እየታደሙ ነው። በተለያዩ የሀገራችን ክፍሎች እንግዲህ ሃይማኖታዊ ስርዓቱና ባህላዊ ትውፊቱን ይዞ በጋራ እየተከበረ ነው የሚገኘው። እስካሁን ባለበት ደረጃ እንግዲህ በሰላማዊ መልኩ ነው በዓሉ እየተከበረ የሚገኘው። አሁን እንግዲህ የሰው ልጅ ድህነቱን ወይም ደህንነቱን ያረጋገጠበት ኃጢአት ስርየት የተፈታበት በጥምቀት እንደሆነ ይታመናል። መጽሐፍ ቅዱስም ያመነ የተጠመቀ ይድናል እንደሚለው ሁሉ በነገው ዕለት እንግዲህ በዛሬው ዕለት ታቦታቱ እዚህ ካደሩ በኋላ በእምነቱ አስተምህሮ መሰረት በተለያዩ ክዋኔዎች እንግዲህ ሃይማኖታዊ ስርዓቶች ህዝበ ምእመኑም ታቦታቱን አጅቦ እዚህ ያድራል። ነገ በሌሊቱ ከ12 ሰዓት ጀምሮ እንግዲህ ይጠመቃሉ ማለት ነው። መጠመቅ ነፃ መውጣት ነው። ነፃ መውጣት ማለት ከኃጢአት ስርየት ሁሉ መፈታት ነው እና ህዝበ ምእመኑም በነገው ዕለት ያለውን ዕለት በጉጉት ነው የሚጠብቀው። ያሉን ሁኔታ ጠቅላላ የደቡብ ሬዲዮና ቴሌቪዥን ድርጅት የሚያስተላልፍ ነው የሚሆነው። ብሩክ ፋንታና ጸጋ ዮሐንስ ከመላው ጊዜያዊ ስቱዲዮ ባለሙያዎች ጋር በጋራ በመሆን ነው ከእናንተ ጋር ቆይታ እያደረገን የምንገኘው። አጠቃላይ ያሉትን ሁነቶች ግን ወደ በኋላ ላይ እኛም ወደ መሀል እየገባን የምናደርስ ነው የሚሆነው። ካሜራ ባለሙያዎቻችን በተለያዩ አገሮች እንግዲህ ያሉ ምስሎችን እንደዚሁም ሁነቶችን ወደ እናንተ የሚያደርሱ ነው የሚሆነው። አሁንም አብራችሁ in samayat with samit magade